የዛሬ የህይወት ገጽ እንግዳችን መጋቢ ሐዲስ እሸቱ ዓለማየሁ ናቸው። መጋቢ ሐዲስ መምህር እሸቱ በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የቅኔ የብሉይና የሐዲስ መምህር ናቸው። መምህር እሸቱ አብረውን ለመሆንና ሐሳቦቻቸውን ለማጋራት ስለፈቀዱልን እጅግ አድርገን እናመሰግናቸዋለን። የበዓል ልዩ ዝግጅታችንን ታደሙ፣ ከሬዮት ጋር ሁኑና አትርፋችሁ ተዝናኑ። መስቀሉ የተገኘበትን ማለት ከተቀበረበት ተቆፍሮ የወጣበትን ተከትሎ ነው አሁን የመስቀል መታወሻ በዓላት በመላ ዓለም እየተከበሩ ያሉት። ነገር ግን መስቀሉ የተገኘበት ወር ላይ አይደለም በዓሉ እየተከበረ ያለው። የዚህ ምክንያት በጣም ጥሩ። እንግዲህ መስከረም 17 ቁፋሮ የተጀመረበት እንጂ መስቀሉ የተገኘበት አይደለም። መስቀሉ መስከረም 17 ተጀምሮ መጋቢት 10 ነው ተቆፍሮ የመጋቢት መስቀል ይባላል። ወር በገባ በ10 በዓሉ ራሱ የመስቀል በዓል ነው። የመስቀል መታሰቢያ በዓል የሚከበርበት ነው። መስቀሉን ተቆፍሮ የወጣው መጋቢት 10 ነው። ነገር ግን መጋቢት 10 ማለት በአብይ ጾም ውስጥ ነው የሚውለው። አብይ ጾም የበዓል ማክበሪያ አይደለም። የሐዘን ወቅት፣ የጾም ወቅት፣ የጸሎት ወቅት ነው። ስለዚህ አባቶቻችን በአብይ ጾም ውስጥ የሚውሉትን በዓላት በጠቅላላ ወደ ኋላ መተዋቸዋል። ለመጋቢት በጥንት ጊዜ ለምሳሌ የመጋቢት መድኃኔዓለም ወደ ጥቅምት 27 ቀን መጥቷል። የመጋቢት አቦ ወደ ጥር 5 መጥቷል። ብዙ በዓላት ከአብይ ጾም ይወጡ ወደዚህ እንዲከበሩ አድርጓል አባቶቻችን። ስለዚህ የመጋቢት 10ሩንም በዓል የወጣው መጋቢት 10 ቢሆንም ያ በዓል ለማክበር የማይመች ስለሆነ በሙሉ ስነ ስርዓቱ በዓሉን ለማክበር ወደ መስከረም 17 እንዲመጣ አድርጓል ማለት ነው። ይሄ በሌሎች ለምሳሌ የምስራቅ ቤተክርስቲያናትና በሌሎችም ተቀባይነት ያለው ነው። እንግዲህ ሃይማኖት በአንድ እምነት ውስጥ ሁለት ነገሮች ናቸው ያሉት። እምነቱ አለ፣ እንደገና ደግሞ እምነቱ የሚገለጥባቸው ባህሎች፣ ትውፊቶች፣ ስርዓቶች አሉ። እንግዲህ እምነቱን እንደ ውሃ ብንወስደው እነዚህ ትውፊቶቹ፣ ባህሎቹ ደግሞ እንደ ቧንቧ ማለት ነው፣ መተላለፊያ ናቸው። በእነዚያ መተላለፊያዎቹ ላይ ዓለም ይግባባል ላይግባባም አንድ ነገር ነው። በውሃው በራሱ ይግባባል ላይግባባም ሌላ ነገር ነው። ዓለም አቀፋዊ መስቀል ዓለም አቀፋዊ ነው በመጀመሪያ ደረጃ። እንግዲህ ክርስቲያን ነኝ የሚለው ዓለም በጠቅላላ ክርስቲያን ነኝ ያለው ሁሉ ሊቀበለው ይገባል። ምክንያቱም ክርስቶስ እንደተሰቀለ መጽሐፍ ቅዱስ ይናገራል። የተሰቀለው በመተመሳቀለ በአራት ማዕዘን እጽ ላይ ነው። ያ የተሰቀለበት በመስቀል ተሰቅሎ መሞቱ መጽሐፍት ይነግሩናል። እንግዲህ ክርስቲያን እቀበላለሁ ያለ ክርስቶስን ይቀበላል። ክርስቶስን የተቀበለ ደግሞ የተሰቀለበትን መስቀል አብሮ ይቀበላል። ነገር ግን ብዙ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሃት የሚባሉ እህቶች ወይም ደግሞ ተመሳሳይ የምንላቸው አብያተ ክርስቲያናት አሉ። የሶሪያ፣ የአርመን፣ የህንድ፣ የግብጽ አምስቱ አሃት አብያተ ክርስቲያናት ማለት ነው። እነዚህ አብያተ ክርስቲያናት ግን በእምነት መቶ በመቶ ቢመሳሰሉም በትውፊት ላይ ላይመሳሰሉ ይችላሉ። የኢትዮጵያ ሊቃውንት የሚደነቁት ክርስትናውን ኢትዮጵያዊ አድርገውታል። አከባበሩ ሐሳቡን አጥምቀውታል። ቅድም እንዳልኩ ሐሳብ ክርስትናውን አመጣው ኢትዮጵያዊ ቅርጽ እንዲኖረው አድርገውታል። አከባበሩን ማለት ነው። ይሄ ማለት በእምነት ልዩነት አለ ማለት አይደለም፣ ግን እምነቱ በሚገለጥበት መንገድ ላይ ልዩነቶች አሉ ማለት ነው። እና ዓለም አቀፋዊ ነው አይደለም። በጥንት ጊዜ ያከብሩ እንደነበረ አንዳንድ አምባሳደሮች መስቀል ላይ የሚገኙ አንዳንድ አምባሳደሮች የሚሰጡን አስተያየት ሰምቻለሁ። ይሄ በግሪክ ይከበር ነበር። አብዛኞቹ ግን ምዕራባውያን ዘመናዊነቱ እያዋጣቸው ስልጣኔው እየጨፈለቀባቸው አብዛኞቹን ትውፊቶቻቸውን አጥተዋል። ለዚህ ነው እነዚያ ስለጠፉ ነው አሁን በዘመናዊ አስተሳሰብ እየተዋጡ አሁን ወደ ኋላ ተመልሰው በዓሉ ወደ ማክበር ደረጃ ሌሎችን ለምሳሌ በስፔን በቲማቲም እየተወራወሩ ቲማቲም የሚያባክኑ አሉ። የበሬ ውጊያ እየተባለ የሚያከብሩ እነዚህ ሁሉ ከምን የመነጩ ናቸው? እንዲህ ቋሚና ከነፍስ ጋር የተያዘ አሁን ቲማቲምና ነፍስ የሚያገናኛቸው ነገር የለም። በሬ ማዋጋት ከነፍስ ጋር የሚያገናኘው የለም። መስቀል ግን በቀጥታ ከነፍስ ጋር ግንኙነት አለው። ነፍስን መሰረት አድርገ ደግሞ ስጋ ማስደሰት ወንጀል አይደለም። ዋናው ነፍስ አትንዘጋ ነው እንጂ ያልነው ስጋ ይደሰት አልተባለም። ነገር ግን ነፍስ ስጋ ሲደሰት ነፍስን ተሳታፊ መሆን አለበት። አሁን የመስቀልን በዓል ስናከብር በመስቀሉ ተሰቅሎ አዳነን ስንል የነፍስ ጉዳይ ነው፣ የስጋ ጉዳይ ብቻ አይደለም። ነገር ግን ለስጋ የምናከብረው በዓል ለነፍስ መትረፍ አለበት፣ ለነፍስ የምናከብረው በዓል ደግሞ ለስጋ መትረፍ አለ፣ መመጋገብ አለባቸው ነው። ስለዚህ ሌሎቹም ምናልባት ስልጣኔ እየተጋፋቸው ካልቀረ በስተቀር በዓላቱ ዓለም አቀፋውያን ነበሩ ይባላል። ከዚህ ቀደም በነበሩት አጋጣሚዎች እንዳነሱት ይገባኛል። ግን እንደው ለርዕዮት ለዚህ ፕሮግራም አድማጮች ሲባል ደግሞ እንደገና ብናነሳው በጣም መወደው ነገር አለ እዚህ ላይ ቢያነሱልኝ ማለት ነው። አንደኛው የሃይማኖትና የትውፊት ግንኙነት ነው። ትንሽ ነካክተነዋል ቀደም ሲል አንስተውታል። ግን
ሰፋ ባለ መንገድ ቢገለጽ በጣም ጠቃሚ ነው። ሁለተኛው ደግሞ አብረን ብንመለሰው ወደው የሃይማኖትና የፍልስፍና ግንኙነት ነው። ይሄ ጥሩ አጋጣሚ ነው እንዲህ አይነት ርዕሰ ጉዳዮችን ለመጫወት። መጀመሪያ በሃይማኖትና በትውፊት ግንኙነት እንጀምር። አንደኛው ለምሳሌ በዚሁ በሀገራችን እንኳን በመስከረም 16 ይደመራል እዚሁ አዲስ አበባ፣ በሰሜን የሀገራችን ክፍል ደግሞ በመስከረም 17 የሚደመረባቸው ቦታዎች አሉ። የዚህስ ልዩነት ምንጭ ይታወቃል? የቀደም ሲል የገለጽ ነው የቤተክርስቲያናቱ የተለያዩ ሀገራት ውስጥ የሚገኙ እህትማማች ቤተክርስቲያናት ያላቸውን ልዩነት ነው። በሀገራችን ውስጥስ ይሄ ልዩነት የኖረው ለምንድን ነው በሚለው እንነሳና የሃይማኖትና የትውፊትን ግንኙነት እንግለጽ። እንግዲህ ዋናው ዋህልኩና መሰረቱ መድምድሚያውና ጉልላቱ ሃይማኖት ነው። ሃይማኖቱን ስትጠቀም ሃይማኖቱ የሚያርፍባቸው መንገዶች አሉ። ሃይማኖቱ የሚያርፍባቸው መንገዶች በሁለት ልንከፍላቸው እንችላለን። ሃይማኖቱ የሚያርፍባቸው መንገዶች አንዱ በቤተ ክርስቲያን ውስጥ ያለው ማለት ነው። ለምሳሌ ቅዳሴ ሲቀደስ ምን አይነት ልብስ መለበስ አለበት? በስንት ሰዓት ቅዳሴ መገባት አለበት? የሚቀድሱት ስንት መሆን አለባቸው? የሚቆርቡት ምን ምን ማሟላት አለባቸው? ይሄ ስርዓት ይባላል። እንደገና ደግሞ ሃይማኖት በባህል ውስጥ የሚያልፍበት መንገድ ደግሞ እንደገና ደግሞ ያ ባህል ነው፣ በህዝብ ውስጥ የሚያልፍበት ነው። ለምሳሌ ነጭ በነጭ መልበስ፣ ቄጠማ መጎዝጎዝ፣ ገና መጫወት፣ እነዚህን የመሳሰሉ ደግሞ ባህል አለ በህዝብ ውስጥ ያለው ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ያለው አፈጻጸም ስርዓት ይባላል፣ በህዝብ ውስጥ ያለው ደግሞ ባህል ይባላል ማለት ነው። ስለዚህ ሃይማኖት አስፈላጊ ነው። ዋናው መሰረቱ ሃይማኖት ነው። እነዚህ ባህል፣ ትውፊት፣ ስርዓት የምንላቸው ደግሞ የሃይማኖቱ አጥር ናቸው። ለምሳሌ ባህሉ ሲፈርስ፣ ስርዓቱ ሲፈርስ፣ ትውፊቱ ሲፈርስ ሃይማኖቱ ይናጋል። ዘበኞች፣ ማሸጊያዎች ናቸው ማለት ነው። ለምሳሌ አንተ ሙዝ የምትገዛው እኮ ከነልጣጩ ነው። አንድ አትክልተኛ እንደ ስራ ላግዝ ብሎ ሙዝ ልጦ እያጨማለቀ ቢሰጣ አትገዛውም። ግን ያ ማለት ግን ቤት ገብተህ ልጣጩን ትበላዋለህ ማለት አይደለም፣ አትበላውም። በአንጻሩ ግን ማሸጊያ ነው፣ የንጽህናው መጠበቂያ ነው። ትውፊቶቹ አጥር ናቸው፣ መገለጫዎቹ ናቸው፣ የእምነቱ መገለጫዎች ማለት ነው። ስለዚህ ትውፊት እጅግ በጣም አስፈላጊ ነው፣ ባህል አስፈላጊ። ነገር ግን በእውቀት ያልታገዘ ትውፊት ያልተኮተኮተ ተክል ነው። በእውቀት ያልታገዘ ስርዓት ያልታረመ እህል ነው። በእውቀት መኮትኮት አለባቸው፣ በሃይማኖት መኮትኮት አለባቸው። ለሃይማኖት ከሃይማኖቱ ጋር እንዳይጣረሱ ሃይማኖቱን እንዳይሸፍኑት፣ ክርስትናው እንዳይሸፍኑት፣ እንዳይጋረዱት በትክክል የሃይማኖቱ መገለጫዎች ሰሌዳዎች ናቸው እንጂ በራሳቸው ፊደል አይደሉም። የሰሌዳ ዓላማው ጥቁረቱ ፊደሉን የበለጠ ለተማሪዎች አጉልቶ ማሳየት ነው። የባህልም ዓላማ የትውፊትም ዓላማ ክርስቶስን የበለጠ መግለጥ፣ ክርስትናውን የበለጠ ማብራራት፣ ሃይማኖቱን የበለጠ ለሰዎች ስሜትና ህሊና ቅርብ ማድረግ ነው። ስለዚህ ባህል አስፈላጊ ነው። አከባበሩ ራሱ እንደምታውቀው አሁን በሰሜኑ በ17 ጧት የሚለኩሱ አሉ። በዚህ በአዲስ አበባ ደግሞ በ16 ማታ የሚለኩሱ አሉ። ወደ ደቡብ ስትመጣ ደግሞ እንደውም መስቀል ከ13 ከ14 ጀምሮ ይከበራል የሚባልም ሰምቻለሁ። ከ12 ጀምሮ በዚህ ጉዳይ እውነቱን ለመናገር ዝርዝር እውቀት የለኝም በመጀመሪያ ደረጃ። ነገር ግን በዓላት ብዙውን ጊዜ በዓል ሲከበር ሶስት አይነት አከባበር ነው ያለው። በዓል አለ፣ በዓለ አንጽሆና በዓለ ታሆሶ ይባላል። በዓለ አንጽሆ የሚባለው ዋዜማው ነው። በዓል የሚባለው ዋና የዕለቱ ማለት፣ በዓለ ታሆሶ የሚባለው ከበዓሉ ማግስት ያለው ማለት ነው። ስለዚህ ብዙውን ጊዜ በዋዜማቸው በዓላት ይከበር። ቅዱስ ያሬድም ቀለሙን ሲሰራ ዋዜማ ይሰራል፣ የዕለቱን በዓል ይሰራል ማለት ነው። እና በብዛት የተለመደው ማታ ማታ መለኮስ ነው። እንግዲህ እንደየቦታው እንደየአጋጣሚው በተለያየ ሰዓት ይለኮሳል። በብዛት ግን የተለመደው የዋዜማው ነው። በዓል የሚጀምረው በዋዜማው ነው። ማንኛውም በዓል ሲጀመር ዋዜማ ይቆማል። ለምሳሌ በዓሉ ነገ ከሆነ ዛሬ ዋዜማ ይቆማል። እና እንደውም ከውዳሴ ማርያም ሲደገም ጸሎት ሲደረግ ራሱ ከዛሬ 11 ሰዓት ጀምሮ ወደ ነገ ስለሚቆጠር የነገው ጸሎት ከዛሬ 11 ሰዓት ነው የሚጀምረው። በዙሪያ ጠለቅ ያለ እውቀት የለኝም። የሃይማኖትና የፍልስፍና ግንኙነት በዚሁ አጋጣሚ ማንሳት፣ ዛሬ መስቀልን በምናነሳበት ቀን ወይም ርዕስ አድርገን በምንነጋገርበት ዕለት መነጋገራችን ተገቢ ነው የሚል ግምት አለኝ። የመስቀል ዋና መሰረት ይህንን የሚያነጋግረን ሃይማኖታዊ እና መለኮታዊ ጉዳዮች ናቸውና፣ ስለዚህ የሃይማኖትና የፍልስፍናስ ግንኙነት እንዴት ያለ ነው? ሃይማኖታዊ ፍልስፍና የሚባልስ አለ ወይ? በመጀመሪያ ደረጃ እንግዲህ ሃይማኖትና ፍልስፍና ተብሎ እኩል ማድረጉ በራሱን ያለስማማል። የሚመሳሰሉ ነገሮች ነው የሚጫፈሩት፣ እኩል የሆኑ ነገሮች ነው የሚጫፈሩት። አንዳንድ ሊቃውንት ምን ይላሉ? እግዚአብሔር ከሰው ይበልጣል አይባልም፣ ድፍረት ነው።
እግዚአብሔር ከሰው ይበልጣል አይባልም የሚቀራረብ ነገር ነው ይሁን የማይገባ ንጽጽር ነው በራሱ የሃይማኖት ዳይፍልስፍና ግንኙነት አሁን በቨርሶ እምነት ግንኙነቱ የታችና የላይ ሊሆን ይችላል አዎ የጎንዮሽ መሆኑን አይደለም ለማመለከት የፈለኩት ግን በማንኛውም ከታችና ከላይም ሆነ ተራርቀውም ሆነ አንዳች አይነት ግንኙነት ያላቸው እንደሆነ ወይም ግንኙነቱ ተስማምቶም ተቃርኖም ካላቸው ማለት ነው ፍልስፍናና ሃይማኖት በመቶ በመቶ ግንኙነት የላቸው እኔ ፍልስፍና ማለት ወደ በሌላ በኩል ደግሞ ስናስብ ደግሞ ሳይንስና ቴክኖሎጂ እኔ ምን በያስባለሁኝ ሳይንስና ቴክኖሎጂ ኑሯችንን ለመለወጥ ፍልስፎች ሐሳባችንን ለመለወጥ ሃይማኖት ደግሞ ህይወታችን ለመለወጥ የሰሩ ይመስለኛል ራሴ እንደው የሳይንስና የቴክኖሎጂ ዓለም ኑሮ መቀየር ነው እንጀራን ወደ ጤፍ ማሳደግ በቆሎ ወደ ኬክ ማሳደግ አፈርና ቅልጦ ብረት ብረትን ቀጥቅጦ መኪና ማድረግ ወፎችን አይቶ አውሮፕላን መስራት ዳክዮችን አይቶ መርከብ መስራት ጥንቸሎችን ሚዳቆችን አይቶ ሲበሩ አይቶ መኪና መስራት ይሄ ሰው ከችግሩ ተነስተው የፈለሰፋቸው ነገሮች አሉ። የሳይንስ ዓላማ የቴክኖሎጂ ዓላማ ኑሮን ማስተካከል ነው። እግዚአብሔር የፈጠረውን ጥሬቃውን ወደ ጠቃሚ ማድረግ ማለት ባጭሩ። ፍልስፍና ደግሞ አስተሳሰብ ነው። ፍልስፍና ከእግዚአብሔር በታች ያለ ነገር ነው። አንድ ነገር የምትገልጽበት መንገድ ነው ፍልስፍና ማለት። ሌላ ምንም ነገር እኮ የለውም። ለምሳሌ እኔ የማውቀው አለማወቅ ነው አለ ሰውዬው። በቃ ይሄ እዙ መሬት ላይ የሚቀር ፍልስፍና ነው። ሃይማኖት ግን ከሰው ህሊና ያልፋል። ከሰው አስተሳሰብ ያልፋል። ሞትን ይሻገራል። መቃብርን ይሻገራል። አሁን ፍልስፍና ሞትን መሻገር አልቻለም እስካሁን። መቃብር መሻገር አልቻለም እስካሁን። ሃይማኖት ግን መቃብር ሞትን ማለፍ የሚችል ነገር ነው። በወዳኛው ዓለም ተስፋ ያለው ነገር ነው። ስለዚህ ፍልስፍና መነሻ አለው መድረሻ የለው በመካከለ የተንሳፈፈ ነገር ነው። ሃይማኖት ግን በመጀመሪያ እግዚአብሔር ዓለምና ሰማይና ምድርን ፈጠረ። የዓለም ወዴት ይሄዳል እግዚአብሔር ያሳለፈው ከየት አመጣው እግዚአብሔር ያውቃል። ዝለያቆማል ለምሳሌ የእግዚአብሔርን ህልውና በተመለከተ በርካታ ፍልስፎች የየራሳቸውን ሐሳብ አቅርበዋል። ህልውናውን ያልተቀበሉ ያሉ እንደሆነ ሁሉ በፍልስፍናቸው አማካይነት ህልውናውን ያስረዱም ደግሞ አሉ። እና ይሄ አይወስደውም ወይ አንዳች አይነት ድልድይ እንዳለ ያመለክተም ወይ ሁለተኛ ደግሞ በማሰብስ አይደለም ወይ ወደ መለኮት መንገዶች መድረስ የሚቻለው በማሰብ እንዶ በመክንያት ላይሆን ይችላል ግን እንደዛም ለማድረግ ማሰብ አያስፈልግም ወይ ነገርን የምንመለከትበት መንገድ ጠለቅ ያለ እንዲሆን አያስፈልግም ወይ ማለት ነው። ነገርኩኩ ሃይማኖት የምትቀበለው ነገር እንጂ የምትመራመርበት ነገር አለ። ሃይማኖት ያለ ሰው መኖር ይችላል። እግዚአብሔር ዓለም ሳይፈጠር እግዚአብሔር ነበር። እኛ እግዚአብሔር እንድንኖር እኛ ምንም የረዳነው ነገር የለም። እኛ እንድንኖር እግዚአብሔር ፈጥሮናል። ዓለም ሳይፈጠር ሰው እግዚአብሔር ያለ ሰው መኖሩን ሰው ሳይፈጠር በመኖሩ አስመስክሯል። ሰው ግን ያለ እግዚአብሔር መኖር እንደማይችል ማስመስከር አልቻለም። ምክንያቱም ያለ እግዚአብሔር ኑርበት ጊዜ የለም። በጊዜ በቦታ በሆነ ተቆጥጥሩ ውስጥ ያለ ፍጥረት ነው። ስለዚህ ማሰብ ማለት ምን ማለት ነው? ሐሳብ ማመንጨት ማለት ነው ወይም ደግሞ የመነጨውን ነገር ማንሰላሰል ማለት ነው? ይሄም ራስኩ አንድ ሌላ ጥያቄኩም የሚፈጠር ነገር እኮ ሁለቱም ሊሆን ይችላል ማለት የመነጨውንም በጥልቅ ማየትና ከዚህ በፊት ተነግሮ መቼም አዲስነት በሰው ልክ ማለት ነው። በሐሳብ ደረጃ ከሆነ እስካሁን ሰው አዲስ ሐሳብ ማምጣት አልቻለም። በቃ ልዩነቱ አንተ ማሰብ ያልቻልከው ሶክራት ተሰው ሶክራት ማሰብ ያልቻለው ደግሞ አየለ ያሰበ ነው አለቀ። እንግዲህ እስካሁን አዲስ ነገር ያምጣሽ አዲስ ነገር የመጣ ነገር አለ። አሁን እኮ ፍልስፎችም እየተፈላሰፉ ያሉት ሰው በፈጠረው እንስሳ ላይ ሰው በፈጠረው ፍጥረት ላይ ሰው በፈጠረው ሰው ላይ ነው አይደለ? በብዛት ፍልስፍናዎች ያተኮሩት ሁለቱ ላይ ነው። ፍልስፍና ሰው ላይ ነው መፈላሰፍ የሚችለው። እግዚአብሔር ላይ ለመፈላሰፍ እግዚአብሔር ከህሊና ውጭ ነው ከሐሳብ ውጭ ነው። በእኛ ህሊና ተሰፍሮ ተቆጥሮ ለክተን የምናስቀምጠው ነገር የለም። በነገራችን ላይ ነገሮች ሁሉ ስለገቡናል ለሚየኖርን ያለ ነው። እንኳን ሌላው ነገር ራሳችን ለራሳችን አልገባንም እኮ እስካሁን። ራሳችንን እናታችንን ማታውቀንም እኛም አናውቀውም። እግዚአብሔር ሙሉ በሙሉ አሁን በውስጣችን እኮ ተገጣጥመን ከእናታችን ማይጸን ወጣን እንጂ ኮላሊት እንዴት ተገጠመ? አሁን መኪና ባቁን ከውጭ እየተገጣጠመ አይደል የሚመጣው? እኛ ጋር እኮ ቅርብ ጊዜ ነው እንኳን የሰው የመኪና መገጣጠሚያ እንኳን እኛ ጋር እኮ ቅርብ ጊዜ ነው የተሰራው። የሰው መገጣጠሚያ ደግሞ የትም የለም። እናቱ ማይጸን ተገጣጥሞ ነው የሚወጣው። ለምሳሌ ልብ ቀደው ኦፕሬሽን የሚያደርጉ ሰዎች እኮ የሰው ልብ ማስተካከል ይችላል። ሐሳቡን አለ ማስተካከል ይችላል። ደም እንዲቀዳና እንዲጠራና ያደረጉት በቀዶ ጥገና የሰውን ሐሳብ መቀየር አልተቻለም። ስለዚህ ፍልስፎችም ቢሆን አለም ያሉት የለም የሚያሉት እየተንፈራገጡ እየተንፈራፈሩ ያሉት እግዚአብሔር በፈጠረው ነገር ላይ ነው። ምናልባት አንዳንድ ጊዜ እንደ ኩረዝ ብልጭ ባለ ቁጥር ፀሐይ ወጣ የሚሉ ፍልስፎች ሊኖሩ ይችላሉ። ለነሱ በገባቸው መጠን ቀደው መስፋት የሚፈልጉ ፍልስፎች አሉ። ነገር ግን እግዚአብሔር ከህሊና በላይ ነው። ቅድም እንዳልኩና ሐሳባችንን ልንቆጣጠረው ይገባል። የኔ ሰው በሃይማኖቱ ሊመራ ይገባል። ኑሮ ደግሞ በሰው ሊመራ ይገባል ብዬ ነው ማሰው። ይገርማል። የጥያቄና የሃይማኖት ግንኙነትስ
ጥያቄስ ወደ ሃይማኖት ለመጓዝ የሚረዳው ነገር የለም ወይ? ለምሳሌ አንድ ምን አይነት ጥያቄ በራሱ ቅርጽ መያዝ አለበት። ጥያቄዎቹ ሁሉ ማጠንጠን የሚችሉት እግዚአብሔር አለ ካሉ በኋላ ነው። እግዚአብሔር አለ ካል እግዚአብሔር አለ ብለ ካመንክ በኋላ የምትጠይቃቸው ጥያቄዎች መልሳላችሁ። እግዚአብሔር ራሱ አለ የለም ብሎ መጠየቅ ግን አይቻልም። በቃ አለ ተብሎ ተደምድሟል። ያሉት ነገሮች ማለትም በአለም ላይ የምናያቸው ምን መለከታቸው ነገሮች የተፈጠሩት ነገሮች ወደ ፈጣሪው የሚወስዱ መንገዶች ናቸው። እነርሱን በመጠቀም ወደ ፈጣሪ መድረስ ለመቻል ይሄንን ጥያቄ መጠየቅ ምን ድርጅት ይክሩ? የማመብት ነው። በመጽሐፍት ብዙዎች ጠይቀው መልስ ተሰጥቷቸዋል። አለ ወይ ብለው ይጠይቁና በተፈጠረው ነገር አማካይነት ወደ ፈጣሪው ከደረሱ በኋላ ወደ ህልውናው ወደ መቀበል ቢሄዱ ትክክለኛ መንገድ በመከተል ወደ ፈጣሪ አልሄዱ ማለት ይቻላል ወይ? የደረሱዎች አሉ። ለምሳሌ አብርሃም የጻሃ አምላክ ተናገረኝ ብሎ አምላክ ጻሃ ተናበኝ ብሎ ጠየቀ። በርግጥም ጻሃ ማምለክ ፈልጎ ነበር። ጻይ ጨለማ ሲገርዳ ታየ። ነፋስን ማምለክ ፈልጎ ነበር። ተራራ ሲገርዳው አየ። እሳትን ማምለክ ፈልጎ ነበር። ውሃ ሲያጠፋው አየ። ውሃን ማምለክ ፈልጎ ነበር። ውሃ እሳት ሲያፈለው አየ። ሁለቱም አሸናፊና ተሸናፊ፣ አጥፊና ጠፊ አለባቸው። ስለዚህ ፈጣሪ ሊሆን የሚችለው አጥፊና ጠፊ የሌለበት ሲያጠፋ ወይም ሲፈጥር የሚኖር ነገር ነው መሆን አለበት ብሎ ስላሰበ የጻሃ አምላክ ተናገረ ብሎ ጸለየ። እግዚአብሔር ደግሞ በቀና ልቦና ስለጠየቀው በነገራችን ላይ ጥያቄ ስለተጠየቀው ቸመስ ሊገኝለት አይችልም። ጠያቂው ማን ነው? በወንጌል ላይ ለምሳሌ ፈሪሳውያን ጥያቄ ጠይቀውታል ክርስቶስ ጥላቶቹ ማለት ነው። ሐዋርያትም ጥያቄ ጠይቀውታል። ለፈሪሳውያን ጥያቄ ክርስቶስ መልሰው ጥያቄውን በጥያቄ እየመለሰ ነው እየዘጋ ያለፈው። ለሐዋርያት ግን እንኳን ጠይቀው ሳይጠይቁት ለምን አልጠየቃችሁም ገብቷችኋል እያለ እየጠየቀ ሲመልስላቸው ነበር። ስለዚህ እምናቀርበው ጥያቄ መልስ ያለው ጥያቄ ነው ወይ? ወይም ደግሞ በአቅማችን ነው ወይ? በአቅማች አንዳንድ ጊዜ እኮ ያው የአራት ዓመት የአምስት ዓመት ህፃን ከወተት ከዳቦ ወይም ደግሞ ከአሻንጉሊት አልፎ ጥያቄ ስጠይቅ ነው ይበሳጫል። እኔ አሁን ህፃን ሊቁም ነገር ሲናገር አውሎ ድም ይገርማል። ሲያድግ ምን ሊወራ ነው? በልኩ ነው። የበለጠ ያደገ ነገር ይህን በልኩ ነው የተሰፈው። ይገርማል። ተፈጥሮ መጥና ሰታናል። እኛ እንደው እንንፈራገጣለን እንጂ ከልኩ አያልፍም። ለምስ ግን ያበጀነው ከልምዳችን አይደለም። ለምሳሌ ሌሎች ህፃናት ሲያደርጉ ያየነውን አይደለም። ህፃን እንዲህ ማውራት ያለብን ብለን እናስብ የሆንበት ምክንያት ከዛ ውጭማ ለማሰብ ከሰው በላይ ልዕለ ህሊና ያስፈልጋል። እኛ እኮ በሰው መጠን ነው እያሰብን ያለ ነው። ለምሳሌ በእኛ በልምዳችን አንድ ህፃን ይወለዳል። እንደተወለደ ያለቅሳል፣ ጡት ይጠባል። ከዛ በኋላ በተፈጨ ድንች አማካኝነት ወደ ምግብ ሽግግር ያደርጋል። ዳቦ ይበላል። በቃ አለቀ። ሌላ አይነት አናኖር ቢኖር ሲሄድ ይፈርስ አይችልም ነበር? ሲመጣ ያን ደግሞ እንቀበል። አሁን እኛ ያለውን ነገር ነው እያወራን ያለ ነው እንጂ አዲስ ነገር ሲመጣ ሀሳባችን ለመለወጥ ክፍት አስቀምጠናል። ጭንቅለኛ በነገራችን ማንኛውም ሰው ጭንቅላቱን ገርበብ አድርጎ ማስቀመጥ አለበት። አዲስ ሀሳብ ሲመጣ ከፍቶ ማስገባት አለበት እንጂ ጥርቅም አድርጎ ዘግቶ በሰረገላ ቆልፎ የሚቀመጥ ያ እንትና ይባል። ጅብ ከጉድጓዱ ሲወጣ ይባላል። ብዙ ጊዜ ሲናገሩ አባቶች ጅብ ከጉድጓዱ ሲወጣ አፉን ከፍቶ ነው የሚወጣው። በጣም ስለሚረበው የሚበሩ ወፎችም እንደ ዋሻ መስሎ ከገቡ በተባራሪ ነፍሳትም ካሉ ይግቡ ብሎ ነው ይባላል። የሰውም ጭንቅላት ገርበብ ማለት አለበት። አዲስ ሀሳብ ሲመጣ ለመለወጥ መዘጋጀት አለበት፣ ከሃይማኖት ውጭ ማለት ነው። ስለዚህ ጥያቄዎቹ ምን አይነት ጥያቄዎች ናቸው? ጥያቄዎቹ መጀመሪያ መልስ ያለው ጥያቄ አለ፣ መልስ የሌለው ጥያቄ አለ። በነገራችን ላይ በጣም መግባባት ያለብን ነገር ነው። መልስ የሌለው ጥያቄ አለ። እኔ በሃይማኖት ለምሳሌ መጽሐፍ ቅዱስን የተቀበልኩት ስለገባኝ አይደለም፣ ባይገባኝም እውነት ስለሆነ። የአንድ ነገር እውነትነት የሚለካው ለቴዲ በገባው ልክ አይደለም። ለምሳሌ አንተ ፊዚክስ ባይገባህ ፊዚክስ ይጥፋ ማለት የለብህም። ፊዚክሱን ተፍ እንግሊዝኛ ትማራለህ። ሂሳብ ለአንተ አልገባህ ማለት ሂሳብ ውሸት ነው ማለት አይደለም። ፈላስፎችም ወይም ደግሞ ፈላስፋንም ብለው ደግሞ የሚያስቡ ሰዎች ካሉ ለእነሱ በገባቸው ልክ ቀደው ሊሰፉት አይገባም የሰውን አስተሳሰብ። እና ከአቅማችን በላይ የሆነውን ነገር መተው አለብን። እንደውም ከአቅማችን በላይ የሆኑ ነገሮች መኖራቸው የደስታችን ምንጮች ጓደ እንዴ? አቅማችንን የምንለካው እንዴት ነው? አቅማችንን የምንለካው በየደረስንበት ልክ። በመጀመሪያ ደረጃ ሰው ውሱን ነው፣ ይሄ ማመን ያስፈልጋል። ሰው የጊዜ የቦታ የሁኔታ እስረኛ ነው። አራት ነጥብ። ከዚህ ያለፈ ነገር የለም። እግዚአብሔር ከነዚህ ሶስት ነገሮች ቁጥጥር ውጭ ነው። ከጊዜ በፊት እግዚአብሔር ነበረ፣ በጊዜ መካከል እግዚአብሔር አለ፣ ጊዜን አሳልፎ ይኖራል እግዚአብሔር። እግዚአብሔር ከቦታ ውጭ አለ፣ በቦታም ውስጥ አለ። ሰው ግን የጊዜ ጥገኛ ነው። ለምሳሌ አንተ ኢትዮጵያዊ ነህ፣ ኢትዮጵያ ተወልደሃል፣ አሜሪካዊ አይደለም። አሜሪካ እንኳን ብትሄድ ዜግነት ይለውጫለሁ ብትልም የተወለድክበት ቦታ ይጮሃል፣ እዚህ ነው የተወለደው እያለ ትብት የተቀበረበት ቦታ ማለት ነው። ጊዜ አንተ ያለህበት ጊዜ
አሁን ጊዜ ነው ከጊዜ በኋላ የለም ከጊዜ በፊትም አልነበርከም እግዚአብሔር ግን ከነዚህ ነገሮች ውጪ ነው ስለዚህ አቅማችን የምንለካው ያቅም አሳደጊዎች አቅም ግምታ እንዲያለው መንግስት ያቅም አሳደጊዎች አሉ ለምሳሌ እንደ ተፈጠሩ የሞቱ ሰዎች አሉ ሳይማሩ የሞቱ 90 አመት ኑረው ምን እንደ ተፈጠረ ባለም ላይ ሳይያውቁ ሰው ብቻውን የሞቱ ሰዎች አሉ እንደገና ደግሞ ማዳበሪያ የጨመሩ ደግሞ ትንሽ የተማሩ ደግሞ ከብፌው ለትንሽ አነሱ ማለት ነው በነገራችን ላይ መማር ማለት ከብፌው ላይ ድርሻ ማንሳት ነው ብፌውን ጠቅለል ማንሳት አይደለም እስካሁን ከብፌው ላይ ጠቅላላ ያነሱ ሰዎች አሉ ምናልባት አንተ አንድ ዲግሪ ይዘህ ሁለተኛ ዲግሪ ስትጨምርኮ ከብፌው ላይ ደግሞ ሆድ ሰፋ ብሎ ሌላ ብፌ ለማንሳት ተመልሳል ማለት እንጂ ብፌውን ጨርሰዋል ማለት አይደለም እስካሁን ባለም ላይ ዕውቀትን የጨረሰ ሰው አልነበረም የለም ሊመጣም በርግጠኝነት አለመኖር ብቻ ሳይሆን እንደማይኖር መናገር እንችላለን የዕውቀት ምንጭ ባህሪያው ዕውቀት ያለው እግዚአብሔር ብቻ ነው የሰዎች ዕውቀት ከቃወደቀ የተገለበጠ ነው አስተማሪ አንተ ላይ ገለበጠብህ አንተ ደግሞ የፈሰሰውና ፈሰ የቻልከው ኔ ላይ ገለበጥክብኝ እኔ ለተማሪ ገለብጣለሁ እንዴው እየተቀዳዱ ከቃ ወደ ቀ እየገለባበጥ እንኖራለን እንጂ ባህሪ ከውቀቱ ከባህሪው ዕውቀት ያመነጨ ሰው አልነበረም የለም አንድ ነገር እናንሳ አለማወቃችን የደስታችን ምንጭ ነው ብለናል አዎ ስለዚህ ማለት የሚሆነው ሁሉ በሚገባ የሚታወቅ ነው ማለት ነው ስለዚህ የሰው ድርሻ ይፈ ነው የሰው ድርሻ የለም ወደ ማለት አይወስደንም ወይ ሰው የተጻፈለትን ድርሰት የሚተውን የተሰጠውን ቃለ ተውኔት የሚልና የሚተገብር አይነት መሆኑ አይደለም ወይ ነጻ ፈቃድስ የቱ ነው በዚህ መሰረት እንዴው ምን ከሰውም ሰው ጥቂት ሰዎች እንደተውኑ የተፈቀደላቸው ይሄን ማምን ይገርማል እኔ ይሄን እየጎመዘዘን የምንጠው ሀቀን ይገርማል ኮሶ የሚጠጣው ስለሚጣፍጥ አይደለም ስለሚያሽር ነው ለምሳሌ አሜሪካን እናንሳ አሜሪካ 300 ሚሊዮን ሰዎች የሚኖርባት ሀገር ናት እቺን አሜሪካ ያሰኙት 300 ሚሊዮኖች አሉ ወይ 50 ሺህ ወይ 60 ሺህ ወይ 70 ሺህ ፕሮፌሰሮችና አረቀው አሳቢዎች ሰዎች ናቸው ዓለም 7 ቢሊዮን ነው ከ7 ቢሊዮኑ ሯጮቹ ጥቂቶች ናቸው አብዛኛው ሰው የማጨብጨብ ድል ነው የገጠመው እስካሁን ድረስ ይሄን ስናገር በጣም ቅር ይያለ ነው 80 ሚሊዮን ኢትዮጵያ ህዝብ አለ በግልባጩ 160 ሚሊዮን እግር አለ ማለት ነው እንግዲህ ወርቅ ያገኘ ነው ግን በጥቂት ሰዎች ነው ስለዚህ ዓለም ብዙ አጨብጫቢዎች ጥቂት ሯጮች የሞሉበት ዓለም ነው እንዶ ማንድሯጭ አንድ ጊዜ የዛሬ 5 አመት የዛሬ 6 አመት ይመስለኛል ምኞት ምንድነው ሲባል የኢትዮጵያ ሰው ህዝብ ተቀላላ ሯጭ እንደሆነ ነው በተዘዋሪ እንጀራውን ይዘጋል ገበው መስሎ እንጂ ሁሉ አጨብጫቢ ሆነ ሯጭ ሆነ ማለት አጨብጫቢ የለም ማለት ነው ዶክተር የሚኖረው በሽተኛ ሲኖር ነው አሁን በሽታ ይጥፋ ተብሎ ጸሎት ቢደረግና ቢጠፋ ግንባር ቀደም ተጠቂው ዶክተር ነው አይጠፋም እንጂ ዶክተር አንቱ ተብሎ የሚከበረው በሽታ ስላለ ነው አይደል እንዶ በሽታን በጣም ብንጠላው ዶክተር አድርጉ ግን ያስከብራል ስለዚህ ቀድም እንዳልኩ ሆኔ ሰው የተፈጠረለን ነገር መተወን ነው ወይ አው መተወን ነው ይሄ እግዚአብሔር ከሁድ እስከ አርብ ድረስ 22 ፍጥረት ፈጠረ ነው የሚለው መጽሐፉ 21 ፍጥረታት የሰው አጃቢዎች ናቸው የሰው አክባሪዎች ናቸው 22ኛው ፍጥረት ሰው ነው አባቶቻችን ምን ይላሉ ቤተክርስቲያን ተሰርቶ ተጠናቀቀ የሚባለው ጉልላት ሲተከል ነው አንድ ቤተክርስቲያን ተጠናቋል የሚባለው ጉልላት ሲተከል ነው ምናልባት የፊኒሺንግ ስራዎች ሊቀሩት ይችላሉ ነገር ጉልላት ከተተከለ ተጠናቀቀ ማለት ነው በተዘዋሪ እግዚአብሔርን ፍጥረትን ፈጥሮ አጠናቀቀ የተባለ ሰውን ሲፈጥር ነው እንደውም ሌሎችን ፍጥረታት ሲፈጥር እግዚአብሔር ምንድነው ያለው በጣም ጥሩ በጣም ጥሩ በጣም ጥሩ ያላለፈና ሰውን ሲፈጥር ምን አለ ወሬ እግዚአብሔር ከመጥቀሰነ እጅግ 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 ጥሩ እንደሆነ አየ ነው የሚለው መጽሐፍ ቅዱስ እንግዲህ ፍጥረት ትርጉም ያገኘው በሰው ነው ማለት ነው ለምሳሌ በህልና በአፈር መካከለ ልዩነት ያመጣው ሰው ነው በወርቅና በድንጋይ መካከል ልዩነት ያመጣው ሰው ነው ሰው ወርቁን በእያንገቱ በእየጣቱ በያንጠለጥለው ድንጋይና ወርቅ ልዩነታቸው ምንድነው የእይታ ጉዳይ ነው በቃ አለቀ እንደገና ደግሞ እንደ ልብ ማለ መገኘት ነው አሁን ድንጋይ እንኳን የኮብልስቶን መደረደሪያ ሆኖ እንደ ልቡ ስለተገኘ ነው በጨም በወርቅ የተሰራ ኮብልስቶን መንገድ የለም እስካሁን ድረስ ወርቅ ውድ ስለሆነ አይደለም እንደ ልብ ስላልተገኘ ነው ውድነት እንደ ልብ አለ መገኘት ነው ወይም ደግሞ ውድነት በራሱ የመነጨ ነው ደግሞ ይራ ሌላ ጥያቄ ነው እሱ ነው አሁን ውድነት አለ መገኘት ነው ለምሳሌ በጣም ብዙ ፈርሙ ልምብሎ የሚረባረባቸው ሰዎች አሉ አይደል እነዛ ሰዎች በስቴንስል ተባስተው ቢበተኑኩ ማንንም ፈርሙ ሊሚላቸው ሰው የለም ወይም ደግሞ ጠቅላላ ሁሉም ሰው እንደነሱ ቢሆን ስርዓተ ማይበሩ ይናገል ይገርማል በትክክል ህይወት ኖር የሚችል አጨብጫቢና አስጨብጫቢ ሲኖር ነው በቃ አለቀ ስለዚህ ነፃ ፈቃድ የለም ማለት ነው እስከ ድረስ ነፃ ፈቃድ አለ ነፃ ፈቃድ የምንለው ግን እስከ ገደብ ሲኖረው ነው ምን ለማድረግ መብትና ግዴታ አለ ለምሳሌ አንተ ጤነኝነት የሚለከው በመብትና በግዴታ ነው ስለዚህ ነፃ ፈቃድ ሲበ ድንበርና ልካለው ፍሬን በጥሶ መስመሩን ዘሎ ሰውነቱን ስቶ አይደለም ነፃ ፈቃድ የሚባለው በርግጥ አሁን ለምሳሌ አንተ
ሐኪም ቤት ስንታከም የእንስሳት ሐኪም ቤት አለ አይደል እንዴ? የሰው ሐኪም ቤት አለ። ሰው በሽታውን ለመታከም አስተዋጽኦ ማድረግ አለበት። መጀመሪያ በሽተኛነቱ መመን አለበት። ቀጥሎ ደግሞ ዶክተሩ ለሚጠይቀው ጥያቄ ሙሉ መልስ በመስጠት ስለ በሽታው ሙሉ መረጃ መስጠት አለበት። ዶክተር ማለት አዋቂ እንጂ ጠንቋይ ማለት አይደለም። ያንተን ስሜቶች እንዲያነብ ዕውቀት የተሰጠው ማለት እንጂ ያንተን ፍላጎት የሚያውቅ ማለት አይደለም፣ ፈጣሪ አይደለም። ስለዚህ በህክምና ውስጥ የመናገር ግዴታ አለብህ አንተ። እንደውም ባለፈው ሬዲዮ ላይ ነው የሰማሁት፣ ከወደ ገጠር መጥቶ ዶክተሩ ጋር በሽታውን ሲጠይቀው ሰው ዶክተሩ እንዴ ከጠየከኝ ከነገርኩ ምኑን ታከምኩት አንተ አውቀ ፈውሰኝ እንጂ አለ ይባላል። እና ዶክተሩ የሰጠው መልስ ምንድነው? አንተ መመታከም ያለው ደብረዘይት ነው፣ እንስሳት ናቸው ሳይት ነገሩ የሚታከሙና ደብረዘይት ታከማሉ ይባላል። አሁን የምንድነው ሰው መሆነ ታች ስንተነተን ስለሰው እኮ ነባቢነት፣ ልባዊነት፣ ህያውነት አለ ብለናል። ግን ነባቢነት ስን ውሱንነትን በተዘዋሪ አለ፣ አዋቂነትም ስን ውሱንነት አለ፣ ህያውነትም ስን እንደ እግዚአብሔር ማለት አይደለም። ሰው ተቀባይ ነው፣ የተቀበለውን ነገር በትክክል መጠቀም የሚችል ደግሞ ሰው ነው። በመጀመሪያ ሰው ፍጡር ነው አይደለ? ፍጡር በአጭር ቋንቋ በቦታ በጊዜ በሁኔታ የተገደበ ነው። በዛ ሁኔታ ውስጥ ለምሳሌ አዳምና ሔዋን በገነት እየኖሩ የበለሱን ፍሬ በሉ። ምናልባት ያን የፈረስ ፍሬ የበለስ ፍሬ የበሉት በጎችና ፍየሎች ቢሆኑ ሲኦል ወረዱ ተብሎ አይፈረድባቸውም። ምክንያቱም ማመዛዘኛ አእምሮ አልተሰጣቸውም። ሰው ግን ማመዛዘኛ አእምሮ አለው። ክፉን ከደግ የሚለይበት፣ መርዝና ወተቱን የሚለይበት፣ ገደልና ሜዳውን የሚለይበት ማመዛዘኛ አእምሮ ፈጥሯል እግዚአብሔር። በአእምሮ የመጠቀምና ያለ መጠቀም ጉዳይ እንደውም መጽሐፍ ቅዱስ ምን ይላል? አእምሯቸውን የተቀሙ ህሊናቸውን የተቀሙ የሚል መጽሐፍ ቅዱስ አለ። ቅዱስ ጳውሎስ ሲናገር ህሊናቸውን የተቀሙ ማለት ምንድነው? በተሰጣቸው ነጻ ፈቃድ መጠቀም ያልቻሉ ወይም ደግሞ የተሰጣቸውን ነጻነት በነጻነታቸው የባለጉ ማለት ነው። በነጻነት መባለግ ማለት አሁን ለምሳሌ በዓለም ላይ ስለ ዲሞክራሲ በጣም ብዙ ይወራል አይደል? በዲሞክራሲ መብትም ግዴታም አለ። ምንም መብት የሌለው ዲሞክራሲ ከሆነ ቀደም እንዳልኩ ያይምሮ ባርነት ነው። በአንጻሩ ምንም ግዴታ የሌለበት ከሆነ ደግሞ የእብደት ስራ ነው። ስለዚህ በገነትም አዳምና ሔዋን የበለሱን ፍሬ አትብሉ ሲል እግዚአብሔር ማመዛዘኛ አይምሮ ሰጥቷል። ሲራክም ሲናገር ይላል አቅረብኩ ለከ እሳተ ወማይ ደይደ ከሀበዘ ፈቀድከ እሳትና ውሃ አቅርቤልሃለሁ ወይም ደግሞ ፍትፍትና እሳት አቅርቤልሃለሁ መርጠህ የመብላት ግዴታ አለብህ። ምርጫው በነጻ ፈቃድ የምታከናውነው ነው። ልቃጠል ካልክ በእሳት መንደር ትችላለህ፣ ልትገብ ካልክ ፍትፍቱን መብላት ትችላለህ። እግዚአብሔር እሳቱ ውስጥ እጅን ጨምር ፍትፍቱን ብላ ብሎ አያስገድድም። የነጻነት ትክክለኛው ዲሞክራት በነገራችን ላይ እግዚአብሔር ነው። እኔ ማምነው በግሌ ማለት ነው። እሺ በጣም ደስ የሚል ውይይት ነው ያደረግነው። በጣም በበዓል ዝግጅታችን እንደው እነዚህን መሰል ጉዳዮች ማንሳት ተገቢ ነው ብዬ ገምታለሁና ሌሎች ሰፋ ያሉ ጉዳዮችን ደግሞ በሌላ በአዘቦት ፕሮግራማችን አዘቦት ስል በተለመደው በመደበኛው ፕሮግራማችን ላይ ብናወራቸው በጣም ወዳለሁኝ። ዛሬ እንድናወሳቸው ያሰብኳቸው የነበሩ ነጥቦች ግን እነዚህ ነበሩ። የቀረ የሚሉት ነገር አለ? የቀረመለው ነገር የለኝም። እንግዲህ ያንተን ጥያቄዎች መመለስ ከባድ ነው። ውዳሴ ከንቱ አይደለም። በነገራችን ላይ ውዳሴ ከንቱ የሚባለው ምን አይነት መሰለ? ውዳሴ ከንቱ የሚባለው ከበላይ የሆነን ሰው የሆነ ነገር ፈልገህ ማመስገን ማለት። ምስጋና ከታች ወደ ላይ ሲፈስ ውዳሴ ከንቱ ይሆናል። ከታች ከላይ ወደ ታች ሲፈስ ደግሞ ማበረታቻ ይሆናል። ወደ ጎን ሲፈስ ነው ትክክለኛ ምስጋና የሚባለው። በመስጠትና በመቀበል ላይ የተመሰረተ ምስጋና ውዳሴ ከንቱ ይባላል። እኔ አሁን አንተ የኮሌጃችን ዲን አይደለም፣ ቀጣሪም አይደለም፣ ደሞዝ ልጨምርም ልቀንስም አትችልም። ትክክለኛ ምስክርነት ነው እየሰጠ ያለሁትና የምታቀርባቸው እንግዶች በጣም ነው ደስ የሚሉት። ሀሳባቸውን መግለጥ በትክክል የሚችሉ ሰዎች ናቸው። እነሱ በትክክል ሀሳባቸውን መግለጥ ማፍሰስ የቻሉት ግን አንተ ትክክለኛ ቧንቧ ስለዘረጋላቸው ይመስለኛል። ስለዚህ ለእኔም ያቀረብካቸው ጥያቄዎች ትልልቅ ናቸው። በትክክል እንደ ትልቅነታቸው አግዝፈናቸው አሉ ወይ? አዳማጭና ጊዜ ይፈርደዋል። ይህን ሰምተን ደግሞ ከዚህ ተነስተን ወደፊት ሰፊ ውይይት እናደርጋለን ብዬ አስባለሁኝ። ፕሮግራም ተወዳጅ ነው። በርታ፣ ጠንክር። እግዚአብሔር ካንተ ጋር ይሁን። በጣም አድርጌ አመሰግናለሁ። እንግዲህ መልካም በዓል እንዲሆንም እንዲሁም እመኛለሁ። እንኳን ለብርሃነ መስቀሉ አደረሳችሁ ብያለሁኝ ለሚመለከታቸው። እናንተንም እንኳን ለብርሃነ መስቀሉ አደረሰ ብያለሁኝ። እግዚአብሔር ይስጥልኝ። Thank you.
Thank you.